ሰላም ወዶች እንደምን አላችሁ? ሰላማችሁ ይብዛ። ይህ በሌ መዝናኛ ነው። ከበሌ መዝናኛ ዛሬም እንደተለመደው አዳዲስ ሐሳቦችን ይዤላችሁ መጥቻለሁ። ተናናችሁ ቆመ ነገር ትጨብጣላችሁ። ከለታት አንድ ቀን እንዲሆን የሆስፒታል ዶክተር ስልክ ደወለና የሮተ ወደ ሆስፒታል ይሄዳል። ሆስፒታል ከደረሰ በኋላ ልብሱን በፍጥነት ቀይሮ ወደ ኦፕራሲዮን ክፍል ሲሄድ ላይ ቁሞ ይጠብቁ የነበሩ የታማሚ ልጅ አባት እንዴት እዚህ ለመድረስ ይህን ሁሉ ሰዓት ይፈጅብሃል ዶክተር? የሰውየው ግብታ አይሰጥም፣ በጣም የሰገኝ ሲለው፣ ዶክተሩም በሀግታ ይቅርታ ሆስፒታል ግቢ ውስጥ አልነበርኩም፣ ስልክ ከተደወለልኝ በኋላ ግን አቅሜ በፈቀደ መጠን በፍጥነት ለመድረስ ሞክሬ ያለው ተረጋጋ አለው። ተረጋግተኛለህ እንዴ? ታሞ ሊሞት እየጠጣር ያለው እኮ የኔ ልጅ ነው። እንዴት ተረጋግተኛለህ? ያንተ ልጅ ቢሆን እንደዚህ ትላለህ? አንተ በመዘግየት ልጅ ሊመጡብኝ ነው። ትንሽ አታስብ ብሎ ሲጮህበት ዶክተር መሆኑን ፈገግታል እያሉ ዶክተር የሰውን ልጅ ህይወት ሊያረዝምም ሊያሳጥርም አይችልም። አፈርነንና ወደ አፈር መመለሳችን አይቀርም። አሁን ተረጋጋ፣ የምስሬን ስራበት አለውና ወደ ሰርጀሪ ክፍል ገብቶ ለተወሰኑ ሰዓታት የህፃኑ ቀዶ ጥገና ካከናወነ በኋላ ወደ ውጭ ወጥቶ በፈገግታ የልጅን አባት እንኳን ደስ ያለ፣ ልጅ ሰርጀሪ ከተደረገለት በኋላ በጥሩ ጤንነት ላይ ይገኛል። ከዚህ በኋላ የሚያስፈልግ ነገር ካለ ነርሷ ትረዳለች ብሎ እየሮጠ ከሆስፒታል ወጣ። ሰውየው በሰማው መልካም ዜና ቢደሰት የዶክተሩ ሁኔታ ግራ ስለገባው እንደሷል ዶክተሩ መሆኑት ነው እንዴት ዋከው ብሎ ሲጠይቃት፣ አይ ዶክተር ትናንትና ልጁ በመኪና አደጋ ሞቶበት ቀብር ላይ ነበር። ያንተ ልጅ አደገኛ ስለነበር እንዲያክመው ደውለን ጠርተነው ነው። አሁን ያንተ ልጅ ካዳነ በኋላ የልጁ ቀብር ላይ ለመድረስ ነው እየሮጠ ያለው ስትለው ሰውየው ሀሳቡ ሁሉ ወራ እንደሆነ ተጠቅሰሙ። አየ አንዳንዴ የሰው ልጅ በምን አይነት ሁኔታ ውስጥ እንደሆነ ሳታውቅ አስቀድማ አትፍረድ። የሰው ልጅ በህይወቱ ፈተናዎች የተሞላ ነው። ቤት ውስጥ በርካታ ውጣ ውረዶች ያጋጥማሉ። በስራ ቦታ፣ በቤተሰብ፣ በአካባቢህ በርካታ ነገሮች ሊያጋጥሙ ይችላሉ። የማህበረሰብ አካል ነህና ምን ሊገጥም እንደሚችል ሰው ምን እንደገጠመው አንተ የገጠመ እንደ ሰው ልጆች ሁሉ ይገጥመዋል። በዚህ የሰው ልጆች የሆነ የተሳታ ያስገድም አትፍረድ ይለዋል። ይህ ነው፣ ይህ መልካም ትምህርት ነው እና ልንማርበት ይገባል። መልካም ምሽትን ተመኘሁላችሁ። አቤት ና ያስድረኝ። መዝናኛ ኢንተርቴንመንት ነው። በዚህ ቻናል ምርጥ ምርጥ መዝናኛ እና ቆመ ነገር የሚያስጨብጡ ነገሮች ይለቀቃሉ። ሁላችሁም ተጋብዛችኋል። ከእናንተ የሚጠበቀው ላይክ፣ ሰብስክራይብ፣ ሼር ኤንድ ሊስን ማድረግ ነው። ሁላችሁም እንኳን ደህና መጣችሁ ብያለሁ። የሚያጨብጡ ነገሮችን ይዤ እመጣለሁ። እናንተ የሚጠበቅባችሁ ሁሉን ነገር ጊዜም አፕሎድ የሚደረጉ ቪዲዮዎች እንዲደርሳችሁ ሰብስክራይብ ማድረግ ነው። ሰብስክራይብ ላለና ዝታ መልካም ለተሰማ